ሲዳማ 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 ኦሮሞ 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 እጀቶ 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 ቄሮ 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 አይደ ጫምበላላ አይደ ጫምበላላ አይደ ጫምበላላ ሲዳሙና ኦሮሞ ሚቶሆ ሲዳሙና ኦሮሞ ሚቶሆ ሲዳሙና ኦሮሞ ሚቶሆ ሀወለ ኤሊሻንኮ ሲዳማ ቢጠሙነ ኬሩ ከንኤሩ ሀሩዱሪ ክሩን ነጋዬ ኮንኤ መሳቅ አይቻልም። የተከበሩ አቶ ሚሊዮን ማቴዎስ የደቡብ ብሔር ብሔረሰቦች ክልሎች ፕሬዝዳንት፣ የተከበሩ ዶክተር ሂሩት ካሳ የኢፌድሪ የባህልና ቱሪዝም ሚኒስቴር ሚኒስትር፣ የተከበራችሁ ሚኒስትሮች፣ የክልል አመራሮች፣ አባገዳዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የዚህ በዓል ታዳሚዎች እንኳን ለበዓላችን ለፊቼ ጫምበላላ አደረሳችሁ አደረሰን። ፊቼ ጫምበላላ የኛ በዓል ነው። እኛ በዓሉን ለማድመቅ ሳይሆን ለማክበር ነው የመጣ ነው። የሲዳማ ሕዝብ እጅግ ጥንታዊ የሆነ ባለቱባ ባህል ባለቤት፣ ኢትዮጵያን ለዓለም ካስተዋወቁ ወሳኝና በዘመናት ቆይተው የስልጣኔ ምልክት የሆኑ እሴቶች ባለቤት የሆነ ሕዝብ ነው። ፊቼ ጫምበላላ የእርቅ፣ የሰላም፣ የአንድነት፣ የአብሮነት፣ የእኩልነት እንዲሁም ሁሉም እንስሳቱ ሳይቀር በእኩልነት የሚታዩበት በዓል ነው። ይህ ቱባ በዓል ተጠብቆ ከትውልድ ትውልድ እንዲሸጋገር ከዛም አልፎ የዓለም ቅርስ እንዲሆን አባቶቻችን መስዋዕትነት ከፍላችሁ ስላቆያችሁ እናመሰግናለን። ገለቶማ። አዲሱ ትውልድ ቄሮና እጀቶ ይህንን የማስቀጠል ኃላፊነት አለበት። ሳይሸራረፍ በሌላ ሳይከለስ ጎልብቶና ጠንክሮ ለመጪው ትውልድ እንዲተላለፍ የመጠበቅ የመንከባከብ ከዛም የመማር ስራ መስራት ይጠበቅባቸዋል። ይህንም በማድረግ ስልጡን ህዝቦች መሆናችንን፣ የራሳችን ማንነትና የራሳችን እሴት ያለን ህዝቦች መሆናችንን ለቀጣይ ትውልድ በማስተላለፍ ኃላፊነታችንን መወጣት ይገባናል። የሲዳማና የኦሮሞ ህዝብ አብሮ ብዙ የመከራ ጽዋዎችን ተካፍሏል። አብሮም ብዙ መስዋዕትነት ከፍሏል። አብሮም ለድል በክቷል። ድሉ ይቀጥላል።
ካሁን በኋላ የኛን ድል ወደ ኋላ የሚመልስ ኃይል የለም። ኤድል በልመና እንዲው የተገኘ አይደለም። በመታገል መስዋዕትነት በመክፈል ባጥንትና በደም ነው። ይህንን ያገኘነውን ድል በአንድነት በእኩልነት እንዲቀጥል በጥንቃቄ መራመድ ይገባናል። የጀቶና የቄሮ ተልኮ ከዚህ በኋላ ያገኘውን ድል መጠበቅ፣ የቀረውን ችግሮችና መፈታት ያለባቸውን ነገሮች ደግሞ ታግሎ ማስቀጠል መጨመር ነው። እኩልነትና ነጻነት ከሁሉ ነገር ይበልጣል። እኩልነትና ነጻነት የሁሉ ነገር መሰረት ናቸው። እኩልነትና ነጻነት ግን ሊቀጥልና ለስኬት ሊደርስ የሚችለው ወንድማማችነት ሲኖር ነው። ያለ ወንድማማችነት እኩልነትና ነጻነት ሊኖር አይችልም። ሲዳማ ከሁሉም ብሔር ብሔረሰብ ከኦሮሞ፣ ከሶማሌው፣ ከአፋር፣ ከአማራው፣ ከትግራዩ፣ ከጋምቤላው፣ ከቤኒሻንጉል፣ ከወላይታ፣ ከስልጤ፣ ከጉራጌ፣ ከአላባ፣ ከሁሉም ብሔር ብሔረሰብ፣ ከገንባታ፣ ከሁሉም ብሔር ብሔረሰብ ጋር በወንድማማችነት መቀጠል የሁሉም ነገር መሰረት ነው። የምንፈልገውን ሁሉ ከአሁን በኋላ የምናሳካው በወንድማማችነት ማዕቀፍ ውስጥ ነው። ወንድማማችነት የሁሉ ነገር መሰረት ነው። ከዚህ በፊት እየከፋፈሉ አንዱን አንዱ ላይ እያስነሱ ሲኖሩ የነበሩት ወንድማማችነትን በማጥፋት ነው። አሁን ብዙ ድሎች ያገኘነው ወንድማማችነት ስለመጣ ነው። ወደፊትም ድሎቻችን የሚቀጥሉት ወንድማማችነትን በማጠንከር ነው። እጀቶ እጀቶ እጀቶ። ካሁን በኋላ ስራችሁ ወንድማማችነት ነው። ሌላ ሁሉ ይሳካል። ኢትዮጵያን ከሚለያየን ነገር አንድ የሚያደርገን ነገር ትልቅ ነው። ልዩነቶቻችንን ጠብቀን፣ ልዩነቶቻችንን ተንከባክበን፣ ልዩነቶቻችንን አክብረን አንድ የሚያደርጉን ነገሮች ላይ ደግሞ ጠንክረን መስራት ይጠበቅብናል። የኦሮሞና የሲዳማ ሕዝብ ቋንቋው ከ50% በላይ አንድ ነው። የሁሉ ነገር መሰረት የሆነው እንኳን ሰላም፣ ሲዳማም ነጋ ይላል፣ ኦሮሞም ነጋ ይላል። አያና አያና ነው። ይህን እያጠነከር ባህሎቻችንን አንድ የሚያደርጉን ነገሮች ላይ እየሰራን ልዩነቶቻችንን ጠብቀን ህልሞቻችንን ለማሳካት ቀን ከሌሊት መትጋት ይጠበቅብናል። ስለዚህ ነጻነት፣ እኩልነት፣ ወንድማማችነት በሲዳማ፣ በኦሮሚያ፣ በመላው ኢትዮጵያ እንዲጠነክርና እንዲጎለብት እጅ ለእጅ ተያይዘን ቀን ከሌሊት መስራት ይጠበቅብናል። በዚህ ውስጥ ደግሞ የሁሉ መሰረት የመስዋዕትነት ባለቤት የሆነው እጀቶና ቄሮ ትልቅ ኃላፊነት ይጠበቅበታል። እጀቶና ቄሮ ከራሱ በላይ ስለሌላ ወንድም ብሔር ብሔረሰብ መጨነቅ፣ እነሱን መጠበቅ፣ መንከባከብ፣ አንድነትን ማስቀጠል ይጠበቅባቸዋል። ይህም በማድረግ
ወደኋላ እንዲመለስ ለውጥ እንዳይቀጥል እያለሙ ያሉ ህልመኞች ህልማቸው ህልም እና ቅጀት ሆኖ እንዲቀር በአንድነት መስራት ይጠበቅባቸዋል። የኢትዮጵያ ፌደራላዊ ስርዓት እንዲጠነክር ይበልጥ ፍሬ እንዲያፈራ ሁሉም ከላው ላይ እንዲጠቀም ሁሉም በዚህ መብት ውስጥ ተጠቃሚ እንዲሆን በአንድነት ቀን ከሌሊት መስራት ይጠበቅብናል። ይህንም በማድረግ ሁሉም በነጻነት ሁሉም በእኩልነት በውስጧ የሚኖር ጠንካራ የበለጸገች ኢትዮጵያን ለመፍጠር ቀን ከሌሊት እንትጋ። ይሄ በዓል ይሄ አዲሱ ዓመት የድል የአንድነት ያሰባችሁት ያለማችሁት የሚሳካላችሁ የድል በዓል የአንድነት በዓል የምዝጋና ዓመት ይሁንላችሁ። ፈጣሪ ሲዳማን ኦሮሚያን ኢትዮጵያን ይባርክ። አመሰግናለሁ። ከበጀምቶት ኡመተ ናኖ ኬኛ ናኖ ኦሮሚያ ሜወሪ ናኖ ኬኛ ዱፍኒ አርከ ኬሰሮል ካሳ አያኒ ኩን አያነ ሲዳማ ወዱንታን አያነ ኬኛ አማምቦ ደፊቼ ጫምባላላን አዋሳ ቆፈቶ ዱንታን መጋሎ ተናኖ ኬኛት ኒከበጀም ዱዳ ኦሮሙማ ኬኛን ሳዋፍ ሰብለሞት ሁንዶ ፍፍት ቀምኔ ገይ አንጋፉማ ኬኛ አኩማማ ጎታንካን አከብየ በሬችተን አከ አያኒኩን አያነ ፊቼ ወዱንታን አያነ እሬቻ አከፈካቱ አዳ ኬሰኒ ፋያምተኒ አሲት አርገምተኒ ኦቦሉማን አከጨለቅሱ ኦቦሉማን አከይፍ ኦቦሉማን አከደጋግ ዋንጎተኒፍ ጉዳ ገለቶማ ኡልፋዳ ሲንንጀቹን በርባድ ኢዶንደት ሰባብሰብ ለሚ ናኖ ኬኛ ጅራቱ ቆፎዱንታነ ናኖ ዳአለት ኦቦሉማ ጭምሳ ፍሩማ ባይፈቻ ቶኩማ ጭምሳ ቀብሶን ጀልቀበሜ ጫልማት እንጅፈኖ ተከጨው ሐልከኒ ጉያ ወጀቹቱ ኑራ ኤገም ቄሮን ቄሮን ኬኝ ቀረን ኬኝ አኩማ ከለስ ወልቅጡማፍ ብሊሱማፍ አርሳ ከፈልተን አመለይ ኦቦሉማ ዳፍ አርሳ ከፈሉዳን ሙለተ ኬኛ ሙለተ ኡመተ ኬኛ ሙለተ ቢየ ኬኛ ገልማንገው ዳፍ ሐልከኒ ጉያ ሆጀቹን ኑራ ኤገም ሰምኑን ዱምቱ ከኑትርከቱ ጋዲሰ ከንታኑፍ ከወሊን ቀብሶፍ ሐቃፍ ከንቀብሶፍ ተውኑ ረጅራት ጋፊን ኡመኒ ኩንቀቡ ጋፊ ኬኝ ራኮኑ መተከና ራኮ ኬኛ ገመቹኑ መተከና ገመቹ ኬኛ ካናፉ ወሊንታኔ ከለቲ ሁንዳን ወሊን ቀብሳው ዳፍ ኦጀቹኑ ራ ኤገም ኡመን ኦሮሞ አዳን ዱዳን ቀምኑ ኦሮሙማን ኬኛ ኢሳም መጎቻ ጅሩካን ኦሮሙማ ኬኛ ታዴብኑ የሮጀን ካናዳ ካነጎቹዳን ኡመቶት ኢትዮጵያ ሰባብሰብ ለሞተ ኡመቶት ኢትዮጵያ ሁንድ ካባኪባ ባሃሊጣ ቶኮጎኔ ቶኩማሳ ከጭምሰቴ እኙማሳ ገራገሩማሳ ገብፈቻ ጭምሳቻ ኡፍሙልኢሳ ዋን ቶኮጎዱረትሞ ሐልከኒ ጉያ ሆጀቻ እንጅፈኖ ጫልመት ይፋከሶቾ ጎቹ ደንደው ኑረጅራት ወሪ ካናንዱራ ምርጋ ኬኛ ቆፎዱንታን ምርጋ ኡመተ ሲዳማ ምርጋ ሰባብሰብ ለሞተ ሁንዳ ዲበን ሁንደ ጭንቁርሰኒ ጅራችሰን ሁንደረት ዋንጆ ገብሩማ ፈአን አከ ኦቱ ወልቡኬ ጅሩ አከ ወልራ ፈጋኑ ንጎደን ኦቱ አከነት ወሊን በሬዱ ደንደኙ ገማፍ ገመነት ኑ ሂደኒ ኑ ጅራችሰን ሂዳልሱን ቀብሶ ኬሰኒን ጭጭቴ ጅራ ገራገሩማሱን አርሳ ከፈልተኒን ቡርኩታዬ ጅራ አማምቦደ ገራገሩማን እንጅሩ ወልቀበኔ እንጅፈኖ ጫልመቲፍ ኒዮጀና ከናፊ ሞቄ ሮን ኬኛ ገያደድሩማ በውቱ እረጅራት
kana gochuudan injifanno kenya tifofsisu naanno kenya ijaru Ethiopia gutu ijaru nagaf tasgabbi do nda tibusu ceum sakana sadarka barbaddamut ceesisut nurae gama kana akka gonus shakito koyun qabu qaamni nu dabu dandaw tokoyun jiru halkani guya tatafid anaawo jennu sinin jeda bagagesan bagojinin geñ ejjeto ejjeto qero qero barikum baranjifannoti